ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያድርበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያድርበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ዛሬ ይዤላችሁ የመጣሁትኝ 20 አስደናቂ እውነታዎች ስለ እርግዝና የሚል ነው። ይዤላችሁ የመጣሁትኝ ምን ምንድን ነው? አንዲት ሴት በእርግዝናዋ አጋማሽ ከበፊቱ ከነበራት የሰውነት የደም መጠን ከግማሽ በላይ ይጨምራል። ከዚህም ጋር የልብ መጠን እንዲሁም የእግር ቁመትም እንዲሁም ይጨምራል። የእርጉዝ ሴት ማህፀን 9ኛ ወር ሲደርስ ከእርግዝና በፊት ከነበረው መጠን 500 እጥፍ ይጨምራል። ጨቅላ ህፃናት እናታቸው ማህፀን ውስጥ ሆነው ያለቅሳሉ። ነገር ግን የሽንት ውሃ ውስጥ እና ብዙ የቅባትና የጡንቻ ክፍል ስላለ ወደ ውጪ አይሰማም። አይገርምም? እርጉዝ ሴት በእርግዝናዋ ጊዜ ቃር ወይንም የጨጓራ ማቃጠል ከበዛባት የምትወልደው ልጅ ጸጉር በጣም ብዙ ወፍራም ይሆናል። ይህ የሚሆነው ጸጉር የሚበዛው ሆርሞን የጨጓራ ቱቦንም ስለሚያላላ የጨጓራ አሲድ ወደ ላይ እንዲመለስ ስለሚያደርግ ነው። አንድ የተረገዘ ህፃን ገና 5 ወር እርግዝና ላይ አይነ ምድር ማምረት ይጀምራል። ነገር ግን ወደ ውጪ ሳያወጣ እስኪ ወለድ ድረስ ይቆይና ከተወለደ በኋላ በአንድ እስከ 2 ሰዓት ውስጥ ያስወግዳል። አይገርም? ጨቅላ ህጻናቶች ገና እናታቸው ማህፀን ውስጥ ሳሉ እናታቸው የምትበላውን ምግብ ጣዕም መቅመስ ይችላሉ። በተደጋጋሚ አንድ ነገር ከተመገበች ከተወለዱ በኋላ ያንን ምግብ የበለጠ ሊወዱት ይችላሉ። ይህ ብቻ አይገርምም? እኛ እኮ ሽሮ ብቻ ስለምንወድ ነው ልጆቻችንም ሽሮ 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 የሚወዱት ማለት ነው። ኢትዮጵያውያኖች በርበሬና ሽሮ እንጀራ። ይህ ብቻ አይደለም፣ ከተረገዙ ወደ 7ኛ ወር ላይ ሲደርሱ ማሽተትም ይችላሉ። እንዲሁም የሽንት ውሃ ውስጥ ስላሉ በተለይ መጥፎ የሆነ ሽታ ሊረብሻቸው ይችላል። ጨቅላ ህጻናት ማህፀን ውስጥ የእናት የአባታቸውን ድምፅ መለየት ይችላሉ። ከዚህም አልፎ ሙዚቃና ለስለስ ያሉ ድምፆችን ያዝናናቸዋል። በተቃራኒው ከፍ ያለ ድምፆች ሊያስደነግጣቸው ይችላሉ። አንዲት ሴት የመውለጃዋ ወር ሲገባ ጡቶቿ ጫፍ በማሸት ምጧ እንዲመጣ ያለውን እድል ለመጨመር ትችላለች። ይህ ጡትን ማሸት ሆርሞን ስለሚጨምር በዚያውም ምጥ ስለሚያመጣ ነው። እርጉዝ ሴቶች ወደ ጭንቅላታቸው የሚደርስ ኦክሲጅን መጠን ለህፃኑ ስለሚያካፍሉና በመጠን ስለሚቀንሱ የመርሳትና የመሳሳት ችግር ሊያጋጥማት ይችላል የሚባለው እርግዝና ጊዜ በብዛት የሚመረት ሆርሞን አንዲት እርጉዝ ሴት ብዙ ስራ እንድትሰራና የተረገዘውን ህፃን በንጥረ ነገርም ሆነ በብዙ እንቅስቃሴ እንድታጫውት እንቅልፍና መደካከምም እንዲበዛ ያደርጋል። አንዲት እርጉዝ ሴት ምግብ ስትበላ ምግቡ ተጣርቶ ቀድሞ ህፃኑ ከበላ በኋላ ነው ንጥረ ነገር ለሷ እንዲደርሰው። ስለዚህ እሷ ብዙ ብትመገብም መጀመሪያ የሚጠቀመው ህፃኑ ነው። አይገ እርጉዝ ሴት ፀሐይ ቆዳቸውን
ሲነካቸው ቶሎ ያጠቁሯቸዋል። ለዚህም ከፀሐይ ራሳቸውን ቢከላከሉ ይመረጣል። ነገር ግን ቫይታሚን ዲ የሚባለውን ከፀሐይ የሚገኘውን ንጥረ ነገር ከወተት እና ከእንቁላል ማግኘት ይችላሉ። ብዙ ያልተለመደ ቢሆንም አንዳንድ ባሎች ሚስቶቻቸው በእርግዝና ወቅት የሚያጋጥማቸውን ህመሞች ሊሰማቸው ይችላል። እንደ የሆድ መወጠር ወይም ላይ ወደ ላይ ማለት እንዲሁም ሆድ ቁርጠትን ጨምሮ ሚስቶቻቸው ብዙ የሆነ መጠን ስለምታመርት እንዲሁም ይህ በቆዳ ሊተን ስለሚችል ወደ እሱ ስለሚተላለፍ የሚከሰት ነው። በጣም ይገርማል። ጨቅላ ህጻናት በእርግዝና ጊዜ ህልም ያያሉ። ምን አይነት ህልም? እድሜ ማወቅ ባይችሉም የሚባለውን የእንቅልፍ የመጀመሪያውን ክፍል ፍጥነት ያለው የአይን እንቅስቃሴ ስለሚታይ ህልም እንደሚያዩ ይረጋገጣል። ብዙ እርጉዝ ሴቶች የተለየ ምግብ አምሮት ሲኖራቸው እንዲህ በተለያየ ሁኔታ ምግብ ያልሆነ እንደ ቃር፣ አፈር፣ ሳሙና፣ አመድ እና አሸዋ ያሉ ነገሮችን ማሽተት እና መብላት ሊያምራቸው ይችላል። ይህ ሲከሰት ዶክተሮችን ማማከር ተገቢ ነው። አንዲት እናት በጣም ከወለደች በኋላ እስከ አንድ ቀን ድረስ ምጡ ሊቆይ ይችላል። ከእናት እናት መጠኑ ቢለያይም የማህፀን መድማትን ለመከላከልና ማህፀን ቦታው እንዲመለስ ለማድረግ ምጡ ከወለደች በኋላ ለጥቂት ጊዜያት ሊቆይ ይችላል። የጨቅላ ህጻናት ክፋዮቹ በእርግዝና ጊዜ ወደ ተለያዩ የእናት ክፍሎች ይሄዳሉ። ወደ ልቧ፣ ኩላሊት፣ የቆዳ ጡንቻ፣ ሳምባዋ ገብተው እሷንም ይጠግናሉ። ለእነዚህ እያንዳንዱ የልጆች ቅሪት ከክፋዮች ውስጧ በህይወት ሙሉ ይኖራሉ ማለት ነው። በጣም የሚገርም ነው። ለመጀመሪያ ጊዜ አንዲት እርጉዝ ሴት ስትወልድ የዳሌ አጥንቶቿ መሀል ለመሀል የሚያያይዝ ቀጭን አጥንት ይለቀቃል። ከዚያም በኋላ ተመልሶ አይገጣጠምም። በዓለም ላይ በተፈጥሮ ወንድ ማህፀን ኖሮት ግንኙነት ካደረገ በኋላ ልክ እንደ ሌሎች እንስሳ ለእናቶች አርግዞ መውለድ የሚችለው የባህሪ ውስጥ ፈረስ የሚባለው እንስሳ ብቻ ነው። ውድ እና የተከበራችሁ ቤተሰቦች፣ እኔ ራሴ በዚህ እድሜ አራት ልጅ ወልጄ ከስንት ዓመት በኋላ ይሄን ነገር መስማቴ ይሄንን ነገር ማንበቤ በጣም ነው የሚገርመው። በደንብ አስተካክዬ ካላነበብኩት በጣም ይቅርታ፣ የማይስብ ንባብ ሊሆን ይችላል፣ ግን ስታዩት እውነታ ያለው ነገር ንባብ ነው። ቪዲዮን ከወደዳችሁት ላይክ ማድረግ አግዙን፣ ሰብስክራይብ በማድረግ ቤተሰብ ሆኑ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለማታቆኝ ምስራቅ ልኖር ለልጆቼ ነኝ። ክፉ አይንካችሁ።